አንድ ድምጽ ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል። ሰላም ሰላም ክብራትና ክብራን ውድ አድማጮቻችን እንዴት ናችሁ? ክፍል 3 ድራማችንን ይዘን መጣን። በተወዳጁ ጣቢያ በስራት ኤፍኤም 101.1 ያየር ሰዓቱን የገዛላችሁ ፕሮግራሙን እንድትከታተሉ የሚጋብዛችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። ፕሮግራሙን እንድትከታተሉ ባክብሮት እንጋብዛችኋለን ክብራትና ክብራን ውድ አድማጮቻችን። ስለዚህ የድራማችን ክፍል 3 ዛሬ ደምጣል። ተስፋ ካሳ ነው ደራሲና አዘጋጁ። ተዋንያኑ ተዘጋጅተዋል። ከድራማው በኋላ ዛሬም የተወሰኑ የፖለቲካ ፓርቲዎች ሀሳቦቻቸውን ስለ አካል ጉዳተኞች ያላቸውን ማኒፌስቶቸው ላይ ይገልጹልናል። ይህን እንድትከታተሉ ባክብሮት እንጋብዛችኋለን። እንሆ ድራማው። የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ካቅም በላይ ሆኖብን ቆይቷል። ስድስተኛው ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምጽ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል። ይህንን መልእክት ያስተላልፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። እሺ ጥሩ። እኔ የምሰጣችሁን ስልጠና ያው ጨርሻለሁ። አሁን የሚቀረን የትግበራ ጊዜ ነው። ፕራክቲስ የሰጠኋችሁ ስልጠና ውስጣችሁ እንዲቀር በቡድን ተዋቀሩና እኔ የምሰጣችሁን ርዕሰ ጉዳይ ተዋይታችሁ ልክ እንደኔ መድረክ ላይ ታቀርባላችሁ ማለት ነው። እሺ ምን ነው ጸጥ አላችሁ? አይውላችሁ እናንተ በአጠቃላይ አካል ጉዳተኞች የራሳችሁን መብት ጮህ ብላችሁ ማክበር ማስከበር ካልጀመራችሁ የእርዳታ ድርጅት ወይም ዘመዳችሁ የሚያስከብርላችሁ አይመስላችሁ። ደግሞም ስለ ህግና መርህ ነው እየተማርን ያለ ነው። ይሄ ደግሞ እናንተ አንቀጽ እየጠቀሳችሁ ለመብታችሁ እንድትከራከሩ ነው እንጂ አሁንም አንገታችሁን ደፍታችሁ ዝም የምትሉ ከሆነ ስልጠናው ምን ፋይዳ አለው? ምንም ፋይዳ የለውም። ስለዚህ መድረክ መልመድ አለባችሁ። ተናግራችሁ ሰው ማስረዳትና ማሳመንም ይኖርባችኋል። ተግባባን? አዎ። አሁን ቡድን እናዋቅራለን። ቡድን አንድ ያቻትል ያ ከትልቁ መኪና ውስጥ የምትወጣ አየኋት። እሷ ማለት የዚህ ህንጻ ባለቤት ነች። እንዴ እንዴት ሰራችሁ? ጎበዝ ናት። ይሄ ብቻ አይደለም፣ ሁለት የብስኩትና የልብስ ፋብሪካ አላት። እዴ ሚሊዮነር ነቻ። ከዛ በላይ ነገር ግን አላገባችም። ባል ትፈልጋለች። እና እኔ ምን ልፈልግላት? ባል ጅላቱን ዛሬ የፈለግኩ በዚህ ጉዳይ ነው። ለእሷ ጉዳይ? ለእሷም ለአንተም ጉዳይ። አልገባኝም። አንተ ነፍሱን ይማረውና የምስኪኑ አጎቴ ልጅ ነህ። እሱ ምስኪንና የዋህ ስለሆነ ያገኘውን ገንዘብ ለሳመውና ላቀፈው ወዳጁ ሁሉ ሲበትን ሲበትን አንድ ንብረት ሳያስቀር አረፈ። ነፍሱን ይማረውና። እና የኔ አባትና እቺ ሴትዮ ምን ያገናኛቸዋል? ምንም አላገናኛቸውም። ግን አንተ እንድታጠምዳትና እንድታገባ ትፈልጋለሁ። ማንን? እሷን? እኔ? እንዴ አክስቴ ምን ነካሽ? ልብ ብላ አድምቀኝ። አዎ አሁን ባዋቀር ነው ቡድን መሰረት ርዕስ እሰጣለሁ። ቡድን 1 አንቀጽ 5 እኩልነትና አለማዳላት፣ እንዲሁም አንቀጽ 6 ስለ አካል ጉዳተኛ ሴቶች፣ አንቀጽ 7 ስለ አካል ጉዳተኛ ሕፃናት በሚመለከት ውይይት አድርጋችሁ ታቀርባላችሁ። ሁላችሁም
አንድ አቅራቢ መምረጥ ግን አለባችሁ። ቡድን 2 ስለ ተደራሽነት አንቀጽ 9 ላይ ያለው ማለት ነው። እንዲሁም አንቀጽ 18 የእንቅስቃሴና የዜግነት ነጻነት የሚሉትን ርዕሶች ትይዛላችሁ። ቡድን 3 አንቀጽ 21ን ሐሳብንና አስተያየትን የመግለጽ መብትና መረጃ የማግኘት ነጻነት፣ እንዲሁም አንቀጽ 27ን ማለትም ስለ አካል ጉዳተኞች የሥራ ቅጥር ትወያያላችሁ ታቀርባላችሁ ማለት ነው። ቡድን 4 ደግሞ አንቀጽ 29 ይሄ በጣም አስፈላጊ ነው። ትልቅ ሥራ ነው ያለባችሁ ቡድን 4 በፖለቲካና ህዝባዊ እንቅስቃሴዎች ስለመሳተፍ የሚለውን ትወያያላችሁ ማለት ነው። ይህ የተግባር ሥራ በሶስት ቀን አልቆ በአራተኛው የሚቀርብ ይሆናል። ተግባባን? መልካም እድል። አለበለዚያ እቺ ሴት አንድ ነገር ብትሆን መንግስት ነው የሚያርሰው። ሌላው ደግሞ ካልተመቸች የተወሰነ አመት ቆይተ የራስን ህይወት ካመቻቸ በኋላ መፍታት ትችላለህ። እንግዲያው ላስብበት አክስቴ። ይሄ ማሰብ አያስፈልገውም፣ መወሰን ነው የሚያስፈልገው። ቆይ አንተ የታክሲ ሰልፍ አልሰለችህም? እሱማው በተለይ ጧትና ማታ ከስራ ኩልኩኑ ጊዜ ማጠፋው። ዘወትር ከሰኞ እስከ አርብ ጧትም ማታም እንደተሰለፍክ ነው። ምን ከሰኞ እስከ አርብ? ወደ አንቺ ቤት ለመምጣት ሆነ እንዱ አንዳንድ ጊዜ ጉዳይ ሲገጥመኝ ቀዳሜ ነውር ከወጣው ያው ኩኑ ሰልፉ። በባል ቀናቶች እንኳን ናስተኝ ምክንያት እየፈጠርኩ ለምንድን ነው መቀረው? ከታክሲ ሰልፍ ሽሽት እኮ ነው። አንተ ሰልፍ ተሰልፈ ግርህ እየተንቀጠቀጠ ለብቻቸው ትልቅ መኪና ይዘው ፈልሰስ ብለው አልፈው ሲሄዱ ምን ይሰማሃል ደግሞ? ይገርምሻል አክስቴ፣ የተረገምኩ ያህል ነው የሚሰማኝ። እነሱም እንደኛ ሰው እኛም እንደነሱ ሰዎች ነን። ፈጣሪ ይህን ያለ ልዩነት ለምን ፈጠረ እያል ሁል ጊዜ ነው የማማረረው። ግን መልካሙ፣ ይህ ልዩነት በምን የተፈጠረ ይመስልሃል? በሀብት ነው። በሀብትማ ሀብት ነው። እነሱ ሀብታም፣ አንተ ለምን ደሃ ሆንክ? እድል ነዋ። እድል አይደለም፣ የተሰጠህን አጋጣሚ በቅጡ አለመጠቀምክ ነው። ልክ አሁን እኔ እንደፈጠርኩልህ አጋጣሚ። ሌላ ጥያቄ ልጠይቅህ። ደሞዝ ወር እስከ ወር ይበቃል? እያወቅሽው ትጠይቅኛለሽ አክስቴ። ወር አላደርስ እያለኝ ስንቴ ነው ከአንቺ መጥቼ ገንዘብ የምወስደው? መቼ የሚበቃ ይመስላል? እሱ ፈጣሪ ያውቃል። እስኪ አስበው፣ ወጣት ነህ፣ የወጣት ቆንጆ መልከ መልካም። ታዲያ በዚህ ጊዜ ካልተጠቀምክበት እድሜ ዘመንህን ሁሉ በታክሲ ሰልፍ እግርህ እንዳበጥ፣ የቤት ክራይ ወጪህን ደሞዝ አልሸፍንም ብሎ እንደ ተበደርክ ጡረታ ልትወጣ ነው? ውይ ምን አድርጌው ነው ፈጣሪ? ይህንን ካልፈለግ እኔ የምልህን ስማ። እሺ ሰማል። እኔ የምልህን ተግብር። ከዚህ ህይወት የሚገላግለኝ ከሆነ ምንም ጉዳይ አደርጋለሁ። ሂሩትን አጥመደ ትዳር ውስጥ ማስገባት አለብህ። ይህ ከሆነ ይህ የምታየው ህንጻ አንተ ታዝበታለህ፣ ያ የምታየው መኪናዎች ደግሞ አንተ ታሽከረክራቸዋለህ። አገስቴ የምትይኝ ሁሉ እውነት እየመሰለኝ ነው። በቅርቡ እውነት ይሆናል። መጀመሪያ ራስን አዘጋጅ። እንዴት ከሄሩት ጋር ተዋውቄ አሁን ከምትይኝ ምቾት ላይ ደርሳለሁ? መላውን እኔ እነግርሃለሁ። አቤት ሚገርም ነገር! አቤት ሳራ ማታ እንዴት ደስ እንዳላ፣ እንደ ሳቀች እንደ ተጫወተች ነው እኮ ያመሸ። ድሮ ቢሆን ኖሮ በነገር ትወጋኛለች። እኔም እውነቱን ነግራታለሁ፣ እሷም አኩርፋ ፊቷን አዝሯ ትተኛ ነበር። ይሄን ለአንተ ያላደረግኩ ለማን ላደርገው? ማነህ አስተናጋጅ? እስኪ ሁለት ጃም እንደወረደ ይምጣ። እሺ ረባክ፣ እየመሸብን ነው። ገና ምኑን ተጫወት ነው እንዴ? ሳራ ትቆጣለች ብዬ እኮ ነው። ግድ የለ፣ ወንድምሽን ስላስቀጠርኩ የደስታ እየጠጣን ነው። ለዛሬ ብቻ ፍቀጅለት እላታለሁ። ምን ችግር አለው? ጥሩ፣ እንደሱ ከሆነ ደግሞ የደስደስ መጋብዘው እኔ ነኛ። ሌላ ጊዜ አንዴ ጀምር ያለው እኔ ነኝ። ይገባል። እሺ ጠጣ። ዝም ብለህ እንዴት ነው ምርጫው ጉዳይ እንዴት እየሆነልን? እየጣርኩ ነው። የአገራችንን ልጆች ሁሉ እየዞርኩ ለዘመድ ለአዝማዶ አሳውቅ ያለሁ፣ እነሱም ደስተኛ ናቸው። ይገርማል። ታዲያ እንዲያውም የቸርዘር የሚል ቅጽል ስም አውጥተውልሃል። እንዴት? ምን ለማለት ነው? ይሄ የእኛ አገር ሰው ስንቱን ወገናችንን ስራ አስቀጠረ፣
እንጀራ በላ ብለው ነዋ የቸር ዘር የሚል ቅጽል ስም ያወጡል። በል ሌላ ሰው እንዳይሰማና ምቀኛ እንዳታበዛብኝ። ምቀኛም ፈጣሪ ጆሮን ይድፈነው። እንዲያውም ምንም ስልጣን ሳይኖረው ይህን ያህል ወገን ከጠቀመ ብንመርጠው ምን ሊያደርግልን ይችላል ብለው በደስታ አንተን ለመምረጥና ለማስመረጥ ውስጥ ውስጡን እየሰሩ ነው። ኧረ እባክህ ታዲያ እንደዚህ አይነት ጮማ ወሬ ይዘህ እስካሁን ሰዓት ነግረኝ? ዛሬ እኮ ነው ከሰዓት በኋላ የሰማው። ሀሳቤ ሊሞላልኝ ነው። ቺርስ! ኧረ ቺርስ ለምርጫችን። መልካሙ! አቤት። ዛሬ ምንድን ነው ዝም አልክ? ድብር ያለ ትመስላለህ። አይ መደበር አይደለም፣ ትንሽ የቤተሰብ ጉዳይ አሳስቦኝ ነው። ምን ነው ችግር አለ? ይህ የቤተሰብ ጉዳይ ነው። እሺ፣ በሌላ ቋንቋ ሚስጥር ነው ያልከኝ ነው? ኧረ ብዙ ሚስጥር አይደለም፣ ላንቺ የሚረባሽ አይደለም። ለእኔማ ምን ይረባኛል? ነገር ግን ላንተ የሚያሳስብ ለእኔ ቀላል ሊሆን ይችላል፣ እና መፍትሄ ልታገኝ ከቻልክ ብዬ ነው። ምን የህይወት ልምድ አለሽና? ገና ተማሪ ነሽ። የህይወት ልምድ እኮ ከእድሜ ብቻ አይገኝም። እና ከምን ይገኛል? ከማንበብ ታገኛለህ። ጓደኞች፣ ቤተሰቦች ከሚያወሩት ነገር ያዳመጥክ ታካብታለህ። እሱ እውነትሽን ነው። ውይ በቃ መናገርና መተንፈስ ካልፈለግ ሂድና ነቃ የሚያደርግህን ያንን የጀበና ቡናን ጠጥተን። ጠጣው ኮሜሮን። አንቺንም አስጨነኩሽ አይደለም? ኦ ለካ ይህን ደብዳቤ ለሞተረኛ ስጭ ብላኝ ነበር። ወይኔ ረስቸዋለው። ትናንት የሰጠውሽ ነው? ሜሮን፣ እንደዚህ አይነት ነገሮች ላይ ፈጣን መሆን አለብሽ። አይ ትናንትና እኮ ሞተረኛውን አጥቼው ነው። ከዛ ደግሞ የስራ ሰዓት ሲያልቅ በቃ ዝም ብዬ ወጣው። በቃ እሺ፣ እንደውም መጣው። ምን አባቴ ነው የማደርገው? እንደምወዳት ልንገራት? ምን ዋጋ አለው? አክስቴ ለሀብትና ለንብረት አጭታኛለች። ታዲያ ሜሮንን የመሰለች ሳቂታ ተጫዋች እንዴት አድርጌ ከልቤ ላውጣት? ወይ ፈተና! ግን እኮ አክስቴ እውነቷን ነው። ፍቅር ምናምን እያልኩ በድህነት ሳከን ልኑር? በወር ደሞዝ፣ በታክሲ፣ በቤት ኪራይ? ውይ ውይ ይቅርብኝ። ግን ሜሮንስ? የምወዳት ሜሮንስ? ቆየው እንዴ? አይ አልቆየሽም፣ ቶሎ ነው የመጣሹ። እሺ ምን ነበር እነግርሻለሁ ያልከኝ? አክስቴ ልድረኝ ነው፣ ከአንዲት ሀብታም ጋር ልታጋባኝ ነው። ማለት የቤተሰብ ጉዳይ ነው ያልኩሽ ይህንን ነው። ጥሩ ነዋ። አቤት የሀብቷ ብዛት! አቤት የምትነዳው መኪና! እኔ እኮ ሰርተው ነው ወይስ ዘንቦላቸው ነው እላለሁ። ከዛ ሁሉ መኪና አንዱ ያውም ምርካሹ ዋጋው ቢተመን የእኔ ደሞዝ ተጠራቅሞ ማለት ጥሮታ እስክወጣ ድረስ ያለው ደጋሚ ደግሞ የተጠራቀሙ ገንዘብ ተጨምሮ ግማሹን እንኳን አይችልም። ግን አይከብድም? ምኑ? ፍቅር ሳይኖር ትዳር መመስረት። እኔ ደግሞ የማፈቅራት ሌላ ልጅ አለች። እንዴት አባቴ እንደማደርግ አላውቅም። ጭራሽ የምታፈቅራት ሴት አለች? በጣም እሷ አታውቅም እንጂ። በቃ እንደውም ስለዚህ ጉዳይ አታውራኝ። እንዴ ራስሽ አውራ ብለሽኝ። በቃ አታውራኝ። በቃ አንተም ስራን ስራ፣ እኔም ስራ የለ ስራ። እና ምን አስቆጣሽ? አልተቆጣውም። እሺ እንደውም ዛሬ ዩኒቨርሲቲ ተጠርተናል፣ ሊሄድ ነው። እንዴ እስካሁን ለምን አልነገርሽኝም? እንጃ በቃ ረስቼው ነው። በይ በቃ ምሳ በልተሽ ትሄጃለሽ። አይ እዛው በላለሁ፣ ችግር የለም። አንተም ከሚስትህ ጋር ብላ። እንዴ ምን ክፉ ነገር ተናገርኩ? ምን ያበሳጫት? ለምን? አይ አቶ ደሳለኝ ኢንጂነር
ማለቴ ኢንጂነር ደሳለኝ። ይሄ እኮ እንኳን ባላደጉ አገሮች ባደጉት አገሮች እኮ ምርጫ ላይ እንደዚህ አይነት ነገሮች ይከሰታሉ። ሌብነት? ሌብነት ሳይሆን ብልህነት ነው። ሌብነት ነው እንጂ የእርዳታ ድርጅት ስም ተጠቅማችሁ ይሄኛውን ፓርቲ ካልመረጣችሁ እርዳታ አታገኙም፣ የትምህርት ድል አይሰጣችሁም ማለት እኮ ህገ መንግስት የሰጣችሁን መብት ማሳጣት ነው። ይህ ደግሞ ሌብነትም ወንጀልም ነው። ተሳስተሃል ኢንጂነር፣ ተሳስተሃል ኢንጂነር ደሳለኝ። እስካሁን ለምርጫ አካል ጉዳተኞችን ማን ዞር ብሎ አይቷቸው ያውቃል? እስቲ ንገረኝ። እርግጥ ነው ከዚህ በፊት በነበረው ምርጫ ጉድለቶች ነበሩ፣ ማለትም ትኩረት አልተሰጣቸውም። ስለዚህ አሰልጥነን መብትና ግዴታቸውን አሳውቀን እንዲመርጡን ማድረጉ ምንድን ነው ጥፋቱ? አየህ፣ ይሄ ነው ብልጠት ማለት። ያም ሆነ አሁን አንተ መድረክ ፈጥረ የሚፈልጉትን እንዲመርጡና መብት እንዳላቸው ልትነግራቸው ይገባል። እኔ አላደርገውም ነው? አዎ አላደርገውም። አንተ የማታደርገው ከሆነ እኔ እንዴት መብታቸው ማስጠበቅ እንዳለባቸው እስከ መጨረሻው እታገልላቸዋል። ሞክር ሞክር። ቆይ አንተ እንዴ ያንተን ፓርቲ እኮ ነው እንዲመርጡ ያልነው። በግዳጅ ፓርቲ እንዲመረጥ አልፈልግም። ተግባባን? ደህና ዋል። ደህና ዋል። ይቅና። ይግቡ። ማን ነው? ስነ ስርዓት የላችሁም እንዴ? ጤና ይስጥልኝ አቶ ስለሺ። ምን ነው ሜሮን? ፖሊስ ሶስት ፖሊሶች እኮ አብረውሽ አሉ። በስራ ቅጥር ሙስናና የመንግስት መስሪያ ቤትን እንደ ግል ድርጅት በመጠቀም ክስ ተመስርቶብዎታል። ማለት አንቺ ሜሮን አፓረንቺፕ የእርሶንና የሚስቶን ዘመድ ብቻ በመቅጠር ሌሎች ውጤታቸው ከፍ ያለ ቢሆንም እንዳላለፉ በማድረግ የመንግስትን ስራ በድለዋል። በጽፈት ቤቱ የሚደረጉ የጨረታ ግዢዎችም ብዙ ገንዘብ እንደባከነ ያሳያል። ቆይ አንቺ ማነሽ? እኔ የኢትዮጵያ ደህንነት ኤጀንሲ ሰራተኛ ነኝ። ከጸረ ሙስና ቢሮ ክትትልና መረጃ ጋር በመተባበር ነው እየሰራን ያለ ነው። ጉዴ ፈላ። ያ ጅል መልካሙ ጉድ ሰራኝ አይደል? ያው የፍርድ ቤት መጥሪያ ለኔ? አዎ፣ አሁን መሄድ እንችላለን። እሺ እሺ። ወይኔ! ቀጥል ቀጥል። ወይኔ ወዴ ፈላታ። የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል። ስድስተኛው ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምጽ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል። ይህንን መልእክት ያስተላልፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። ክቡራትና ክቡራን፣ ድራማው በዚሁ አበቃ። አሁን ወደ ዝግጅቱ ነው የምንሄደው። ዛሬ ብልጽግና ባልደራስና አብን የሚነግሩን ነገር ይኖራል። በተወካዮቻቸው አማካኝነት እንድትከታተሉ በአክብሮት እንጋብዛችኋለን። አመሰግናለሁ። ብልጽግና አካል ጉዳተኞችን በተመለከተ በቀጣዩ ምርጫ ቢያሸንፍ ምን ሊሰራ አቅዷል? ይህን የአካል ጉዳተኞችን ጉዳይስ እንዴት ይመለከተዋል የሚለውን ኮር ኢሹ አንስቶ መነጋገር ነው የሚሻለው። ከዚህ አንጻር ያው እንደሚታወቀው ብልጽግና የአካል ጉዳተኞችን ጉዳይ እየሰራ ነው የሚገኘው። አሁንም በተጨባጭ የአካል ጉዳተኞች ጉዳይ ትኩረት ተሰጥቶት
አካል ጉዳተኞች የተሳትፎና ተጠቃሚነታቸው ሁኔታ በከፍተኛ ሁኔታ እንዲያድግ ሰፊ ስራዎች እየተሰሩ ነው። ቀደም እንደተነሳው የዓለም የጤና ድርጅት በ2011 እንደ አውሮፓ አቆጣጠር ባወጣው መረጃ መሰረት በዓለማችን ላይ 1 ቢሊዮን የሚጠጉ አካል ጉዳተኞች ይገኛሉ። ከነኚህ ውስጥ አብዛኞቹ አካል ጉዳተኞች የሚገኙት በማደግ ላይ ባሉ እንደኛ ባሉ ሀገሮች ነው። ከዛ በመለስ በኢትዮጵያ ውስጥም በዛን ጊዜ በ2011 እንደ አውሮፓ አቆጣጠር በተጠናው ጥናት በኢትዮጵያ ውስጥ ወደ 17.6% የሚሆነው በዛን ጊዜ ከነበረው የህዝብ ቁጥር ውስጥ አካል ጉዳተኛ ነው። ይሄ ወደ ቁጥር ሲቀየር ወደ 17 ሚሊዮን አካባቢ ነው በዛን ጊዜ። አሁን ከ10 አመት በኋላ ነው ይሄን የምንነጋገረው። ስለዚህ አሁን ባለን ራፍ ኤስቲሜሽን ኢትዮጵያ ውስጥ 20 ሚሊዮን የሚጠጉ አካል ጉዳተኞች ይኖራሉ ብለን እናስባለን። በተለያየ ደረጃ የሚገለጥ የአካል ጉዳት ያለባቸው ሶ እነኚህ አካል ጉዳተኞች ተጠቃሚ ለማድረግ እንደ ብልጽግና እየሰራን ያለናቸው ስራዎች አሉ። በተለይ በጣም ኮንሰንትሬት አድርጌ ማወራው በዚህ ሪፎርም ውስጥ ከገባን በኋላና በዚህ ሀገር ለውጥ ከመጣ ጊዜ ጀምሮ አካል ጉዳተኞችን በተመለከተ የተሰሩ ስራዎች ላይ ነው ትኩረት አድርጌ መናገር መፈልገው። ሶ የለውጡ ከመጣና ሪፎርሙ ከተጀመረ በኋላ የብልጽግና ፓርቲ አካል ጉዳተኞችን በተመለከተ በርካታ ስራዎችን እየሰራ ይገኛል። እነኚህን ስራዎች ለማቀላጠፍ የሚያስችሉ የፖሊሲ ማዕቀፎችም አሉት። ትልቅ ብሮድ የሆነ የማህበራዊ ጥበቃ ብሔራዊ የማህበራዊ ጥበቃ ፖሊሲ አለን። ይሄ ብሔራዊ የማህበራዊ ጥበቃ ፖሊሲ አካል ጉዳተኞችን ባካተተ መልኩ የአካል ጉዳተኞችን ተሳትፎና ተጠቃሚነት በሚያረጋግጥ መልኩ አካል ጉዳተኞች በከተማም በገጠርም አጠቃላይ የተሳትፏቸውና ተጠቃሚነታቸው እንደዚሁም ደግሞ ለአገልግሎቶችና ሌሎች ጉዳዮች ተደራሽ የሚሆኑበትን ሁኔታ ባካተተ መልኩ የተዘጋጀ ነው፣ እየተገበረ ነው የሚገኘው ይሄ ፖሊሲ። ከዛ በመለስ አንዱ ትልቁ ዓለም ሁሉ የሚሰራበት ዶክመንት ወይም ደግሞ ትልቁ ሰነድ የሚባለው አካል ጉዳተኞች ላይ ለሚሰራ ሰው የዓለም አቀፍ የአካል ጉዳተኞች መብት ጥበቃ ስምምነት ወይም ኮንቬንሽን የምንለው ነው። ኢትዮጵያ በአዋጅ ቁጥር 676 ያጸደቀችውና አሁን እየተገበረ የሚገኘው ይሄ የአካል ጉዳተኞች የሰብአዊ መብት ጥበቃ ኮንቬንሽን 50 አንቀጾች አሉት። እነኛ አንቀጾች ሁሉንም ነገር ያነሳሉ። ትምህርትን፣ ጤናን፣ እንደዚሁም ደግሞ ተደራሽነትን፣ የስራ እድል ፈጠራን፣ የኢንፎርሜሽን መረጃ የማግኘት መብትን፣ የሴቶችና የህፃናትን ጉዳይ እና ሌሎችንም ጉዳዮች በዝርዝር የያዘ ነው። ሶ ይሄ ትልቁ ሰነድ በዋናነት የሚያነሳው ምንድን ነው? መድሎ ተደራሽነት መረጋገጥ አለበት፣ ተካታችነት መረጋገጥ አለበት። አካል ጉዳተኞች እንደ ማንኛውም ሰው እኩል መብት፣ እኩል ጥቅም ማግኘታቸው መረጋገጥ አለበት ብሎ የሚል ነው። ይሄ ዓለም ልክ በአካል ጉዳተኞች ላይ ለሚሰራው ስራ ትልቁ ወርኪንግ ዶክመንት አድርጎ የሚወስደው ነው። ኢትዮጵያም ይሄንን ሰነድ በዓለማችን ሰነዱን ወስደው ለአካል ጉዳተኞች ጉዳይ በዋናነት እየተጠቀሙ ካሉ ኒርሊ 197 ከሚደርሱ ሀገሮች ጋር ተርታ በመሰለፍ ስምምነቱን በመፈረም በተባበሩ መንግስታት ደረጃ ይሄንን እየተገበረችው ይገኛል። ምንድነው ባልደራስ ለሁለተኛ ፓርቲ ዲሞክራሲ በዋናነት መስራት የፈለገው በሰዎች ላይ ነው። ሰዎች ሲባል ትልቁ ነገር ከግለሰብ ነው የሚጀምረው። ግለሰብ ማንኛውም ሰው ባልደራስ የሚያምኑ ማንኛውም ሰው ይጠቅማል፣ ለሀገርም ይጠቅማል። ሀገር ሲባል ሰው ነው። ለማንኛውም ሰው ደግሞ ማንም ሰው ነው የሚጠቅመው እና ሁሉም ሰው ያስፈልገኛል፣ የማያስፈልገኝ አንድም ሰው የለም ብሎ በማመን ነው ባልደራስ በዋናነት አምኖ የሚሰራው። በዚህም አንጻር ሁሉም ሰው ያስፈልገኛል ሲል አካል ጉዳተኛውም ደግሞ አንዱና ዋና የአምስት ሳንቲም ሁለት ገጽታዎች እንዳሉት ሁሉ የሰው ልጅም ወይ አካል ጉዳተኛ ነው ወይ አካል ጉዳተኛ አይደለም። ስለዚህ አካል ጉዳተኛ ያልሆነውን ባቀፍኩ ቁጥር ሁሉ አካል ጉዳተኛ ያልሆነውን ትቼ አካል ጉዳተኛ የሆነውን ብቻ ባስኬድ ምንም አይነት ስኬታማ አልሆንም በማለት ምክንያት፣ እንዲሁም ደግሞ አገሪቱም ልታድግም ያልቻለችበት ምክንያት አንዱ ይሄ በመሆኑ ምክንያት አካል ጉዳተኛውን አቅፎ መስራት ይፈልጋል። አካል ጉዳተኛውን አቅፎ መስራት ሲፈልግ ምንድን ነው ለሀገር እጅግ በጣም የሚጠቅሙ በርካታ ስራዎች አሉና ማለት ነው። ብዙ ስራዎች መስራት ይቻላልና ከሚል አንጻር ነው። በዚህ ምክንያት በፖለቲካውም፣ በኢኮኖሚ፣ በማህበረሰብ ሳይንስም፣ በጤናም፣ በመሳሰሉት ጉዳዮች ሁሉ የራሱን ፖሊሲ ቀርጿል። በዋናነት በሁለት አይነት መልኩ ነው። የራሱን ዲፓርትመንት አስቀምጧል። የራሱን ዲፓርትመንት ያስቀመጠ ምንድን ነው? በእያንዳንዱ ሴክተሮች ያሉትን የህግ ክፍተቶች ለመድፈን ሲሆን፣ ለምሳሌ ጥቂቱን ለማየት ብሞክር በኢኮኖሚ ዙሪያ ብመጣ ለምሳሌ አንድም አካል ጉዳተኛ የሰው እጅ እንዳይ አይፈልግም። ምክንያቱም መስራት የሚችለው በሙሉ ይሰራል። መስራት የሚችል ሲባል ደግሞ መስራት እየቻለ አይችልም የተባለ ማህተብ አለና ማለት ነው።
አብዛኞቻችን ወይም ደግሞ አብዛኞቻችን አካባቢዎች የማንሰራው መስራት ስለማንችል ሳይሆን መስራት አይችሉም ተብሎ ስለሚታመን፣ ይህን ደግሞ በዋናነት የሚፈልገው ምንድን ነው? የህዝቡን ምን አካል ጉዳተኛው ይቅርና አካል ጉዳተኛ ያልሆነውም ወጣቱም ብዙ ስራ አጥ የሆኑ ሰዎች አሉ። የስራ ሁኔታዎች አልተመቻቹ፣ የስራ መንፈስ የደከመበት፣ ይህ መንፈስ እንዲበረታታና እንዲነሳሳም ይፈልጋል። አንድም አካል ጉዳተኛ በማንኛውም መልኩ ስራ መስራት የሚችል ከሆነ አካል ጉዳተኛ ያልሆነውማ የማይሰራበት ምንም አይነት ምክንያት የለም ብሎ ከመነሳትም ጭምር ነው የሚነሳው። ምንጩ እያንዳንዱ ነገሮች ምንጭ አላቸው። ስለዚህ ከዚህ አንጻር አንድም አካል ጉዳተኛ ስራ አጥ እንዲሆን አይፈለግም። ህጻናት ወደ ትምህርት ቤት የሚያስፈልጋቸውን ማቴሪያል በሙሉ ተሟልቶ በግድ ሲባል ቤተሰብ ካለ እውቀት መምህሩም ራሱም የትምህርት ቤቱ አስተዳደርም አይችልም ብሎ ካለማመን የህዝቡን እምነትም ጭምር ለመለወጥም ጭምር ነው። ለተማሪዎች ደግሞ ማንኛውንም ቁሳቁሶች በማሟላት ማህበራዊ ሳይንስ ትምህርት ቤቶችን ብቻ ሳይሆን የሳይንስ ፈጥሮ ሳይንሶችም ጭምር ነው። አድ በአካል ጉዳተኞች ዙሪያ ያለው አቋም ምን ይመስላል? በማኒፌስቶ ውስጥ እንዴት ቀርጦታል የሚለውን ለማቅረብ ስሞክር፣ በመጀመሪያ አካል ጉዳተኝነት እንደ መኢአድ እምነት ቅድም ሲባል እንደነበረው አካል ጉዳተኝነትና አካል ጉዳተኛ አለመሆን ነው ያለው አማራጭ በዓለም ላይ። እንደኛ ዓለም ስንመጣ ደግሞ አገራችን ኢትዮጵያ በብዙ ዘመናት በጦርነት ያለፈች ሀገር ከመሆኗ የተነሳ ሰው ሰራሽ አካል ጉዳተኝነት የበዛበት አገር ላይ ነው ያለ ነው እና አካል ጉዳተኝነት እንደ ጎደሎ ሳይሆን የምንቆጥረው እንደ መያድ የአካል ጉዳተኞቻችን ያልተገለጸ ወርቅ ናቸው ብለን ነው የምናምነው። ስለዚህ ይህንን ለመጠቀም መንግስት ከሆንን አቅም በፈቀደ አካል ጉዳተኞች ላይ ኢንቨስት አድርገን እንሰራለን። በብዙ መልኩ በምናይበት ሰዓት ከጤነኛው በበለጠ አካል ጉዳተኞች የሚሰሩት ስራ በጣም በአንክሮ የተሞላ እንደሆነ ስለምናምን ይህን ለመጠቀም ለእነሱን ለመጥቀም ሳይሆን ከነሱ ለመጠቀም ከፍተኛ ስራ እንሰራለን። ይህንን ስንል አካል ጉዳተኛን በሁለት ከፍሎ ነው የሚያው ድርጅታችን፣ የመስራት የሚችሉና መስራት የማይችሉ። መስራት የሚችሉ ማለት እንደሚታወቀው ከስሜት ህዋሳችን ከአምስቱ ምናልባት አንዱ የጎደለው ይሆናል። በጤነኝነት እያለን አምስቱንም የማይጠቀም ብዙ ማህበረሰብ ባለበት ዓለም ላይ ግን ከአምስቱ አንዱ ጎድሎት በጣም ብዙ ተአምር የሚሰራ ሁላችንም ገና ያልደረስንበት ግን ብዙ ተአምር የሚሰራ አካል ጉዳተኛ ያለበት ዓለም ነው። ስለዚህ ይሄንን መጠቀም ደግሞ እንደ ሀገር በጣም አስፈላጊ ነው። አለመጠቀም በተቃራኒው በጣም ጉዳት አለው ማለት ነው። ስለዚህ ይሄን ለማድረግ መኢአድ ልክ ቅድም በቁጥር ሲገለጥ እንደነበረው የቅርብ ጊዜ ስታቲክ ያን ያክል የህዝብና ቤት ቆጠራ ተደርጎ ባይታወቅም በግምት ግን ወደ 20 ሚሊየን እና ከዛ በላይ ሊደርስ የሚችል የአካል ጉዳተኞች ቁጥር አለ በሀገራችን ላይ። ይሄ ማለት በሀገራችን ለምሳሌ የክልሎች አሰፋፈር ሲታይ አብዛኞቹ ከአምስት ሚሊዮን በታችና 5 ሚሊዮን አካባቢ የሚደርሱ ክልሎች ናቸው ያሉት። ለእነዚህ ክልሎች በጀት ይበጀታል። መንግስት ስራዬ ብሎ ለክልሎች በጀት ይበጅታል። ለአካል ጉዳተኞች ግን እንግዲህ የሀገሪቱን 17-18% የያዙትን ዜጎች ጉዳዬ ብሎ ስላልያዘ በጀት አልተበጀተም። ስለዚህ መኢአድ ቢያሸንፍ ይህንን ጉዳይ ከግምት አስገብቶ ለአካል ጉዳተኞች ብቻ የሚል በጀት ይይዛል። አድማጮቻችን፣ ፕሮግራማችንን ስለተከታተላችሁ እናመሰግናለን። የዛሬው በዚሁ አበቃ። በሚቀጥለው የመጨረሻ ክፍል የድራማ ጊዜያችን እንገናኛለን። እስከዚያው ጤና ይስጥልኝ። አንድ ድምፅ
ብስራት ፕሮሞሽን ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ጋር በመተባበር በአካል ጉዳተኞችና በአካል ጉዳተኝነት ላይ ትኩረት አድርጎ አዝናኝና አስተማሪ የሆኑ ፕሮግራሞችን ይዞላችሁ ይቀርባል።